ሚስት እየፈለግኩልህ ነበረ። ማ እኔ? በስማ ማን ማኔ ሚስት አታገባም? እንደ ወንድ አይደለ እንዴ? ሴት ነህ? ትመልስልኛለህ? አንድ ጠቅ አንድ ጠቅ ጠቅ ትመልስልኛለህ? ሙዲዘ ምናምን አትወጣም። እሺ በቃ ትመልሳለህ። ቲክታክ ላይ ቲክታክ ላይ ከወንድም ከሴትም ከማን ጋር ብትኖር ይመቻል? መልስ። እኔ ያልኩት ከሄለን ወርቅዬ ጋር የነገር እንዳታስ እሷን መምረጥ አይቻልም። እኔ ደግሞ ይኸው ሳሎሽ ብቻዬን መኖር ነው የምወዱ። አይደለማ ምረጥን የተባልከው ግዴታ ነው ብትባል ከማን ጋር አልመጥ። ከወንድ ችግር የለም ወንድ አይ ላቭ ብቸኝነት አይኖ ግን መልስ ጆዬ ታቀኛለህ ስወጣ ታቀኛለህ ከቤት ከሰው ጋር ስገናኝ ታቀኛለህ። እኔ ከስንት አንድ ነው መውጣት። አይ ላቭ ብቻዬን መኖር፣ አይ ላቭ ከጆን ዳንኤል ጋር መኖር። ጆን ዳንኤል ኤን ጆን ዳንኤል እኮ መልሳ። ጆን ዳንኤል መልሳለሁ ብለሃል ብሏል አይደል? ከጆን ዳንኤል ጋር ከራሴ ጋር አይደለማ። ምረጥ ከወንድ ከማን ጋር ከሴት ጋር ማን ጋር መልስና እኔም ገስት ጌም ሊግ በቃ መልስ። እኔ ብቻዬን አረ በእናትህ ኤቭሪባዲ ቶፕ ዋን ቢኖር ስታር ቢዩቲ ነቅታችሁ ቶሎ የምትኖሩ ኦርደር ማድረግ ትችላላችሁ። ቆንጆ ቆንጆ ስኪን ኬር ለጸጉር ጸጉር በው ጸጉር የኔን ጸጉር ዩት እንደኔነት ጸጉር የሚፈልግ ሰው ቢኖር ስታር ቢዩቲን ፎሎ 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 ጋይስ ፎሎ ፎሎ ውስጥ አሉላችሁ ፉል ፕሮዳክት ይመስላችኋል። ኮሜንት ላይ ጻፉ። ቼክ ኢት አውት ቢ ኖርዝ ስታር ቢዩቲ ጋይስ። ምን ብላችሁ ጆ መልሳ ብራዘር እግዚአብሔር ነው ከራሴ ጋር መኖር ነው ሞድ አይ ላቭ ጆ እንዳኔ እውነቱ ነው ብቻው ነው የሚኖረው ሲጀመርም ግን ቀጥለውን ዮና ሀቢቢ ዮና ሀቢቢ ብላኪ ታቀኛለህ አይደል እኔ ከሰው ጋር መኖር እኮ መልስ በቃ ጆ መልስ። ሮዲ ከማን ጋር አለች? ሮዲ ከማን ጋር አለች ንገረኝ መጀመሪያ። ጀንዳሬ ማርያም መልስ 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 ንገረኝ። የሮዲን ንገረኝ ከማን ጋር አለች ሮዲ? ምን አገባህ መልስ። አንቴ እኔ እንጃ እኔ ብቻዬን መኖር ነው የምወደው እኮ ግን ግዴታ ብትባል ግዴታን መኖር ያለብህ ብትባል ማንን ትመርጣለህ እኮ ጥያቄ እኮ ነው። ግዴታ እኮ አይደለም የምትኖረው ግዴታ ከቲክታከር ጋር ነው የሚሆነው። አዎ ቲክታከር ላይ መረጥ ብትባል አርቲስት አይሆን ከኔ ውጭ አይቻልም። በቃ ኢትዮጵያ ውስጥ የሚታወቅ ቲክታከር የግድ ቲክቶከር መሆን አለበት እንዴ? ጌመር ምናምን። እኔ አሁን ገስት ላይ ካሉት ብቻ ተባልኩኝ ከኑሐሚን ጋር አልኩኝ። የነገር እንዳታስቡ ከሙሉ ቲክታከር ደግሞ ሄለን ወርቅዬ ጋር ነው መኖር ፈልገው። የነገር አስቤ አይደለም ጠር ከወንድም ከሴትም ነው ከአንድ ሰው ብቻ? አይ ከወንድም ከሴትም አንዳንድ ትመርጣለህ። ከወንድ አባብ እንደኔ ሙዳት ያዝ እግዚአብሔር ሙዳት ያዝ ጆ እግዚአብሔርን አባብ። ከሴት ደግሞ ፋሲካን ታውቃታለህ? ከትላንት ወዲያ ነው የተዋወቅኳት እኔ ዱባይ የምትኖር በጣም ነው ምታስ። በቃ ሙዳት ያዝ እግዚአብሔር እግዚአብሔር ሌላ ፋሲካን አናቃለች። አዎ አውቀታለሁ። ከእሷ ጋር ከሴት ከእሷ ጋር ፋሲካዬ። ባለሀብት አልተባለማ ቲክታከር ነው የተባለው። ሌላ እኮ አይቻልም። ቤጠቅል ባለሀብት ቢባል ከአንተ ጋር ነው። ምን ታውቃለህ? አረ እኔ ከስቲቭ ጋር ወይ ገለዋለሁ ወይ ገለኛል። አሁን እሳ እንደዳ የምንኖሩት እንደውም ብዙ ሰው ከአንተ ጋር የምኖረው ይመስል ማርያምን ያው ነገሩት ስራ እንደ ሲል የሚውለው እንዲ እንትን እኮ ነው የሚመስሉት እኮ ህፃኑ ናቸው። እንዲ ተቃቅፋችሁ የሚሄድ ጓደኛ ታውቃላችሁ? እንዲ እያለ መሄድ እንደዛ ናቸው። እና የኔ አባት ይመቻችሁ። አይ ላቭ ዩ ቦዝ ቢግ ላቭ ን ቢግ ሪስፔክት አይ ሃቭ ቱ ጎ ናው። ኦኬ ሮዲ ግን ማንን አለች ንገረኝ። ማንን አለች ሮዲ? ማንን አለች ለጌታ ንገረኝ። ዝም በል ከወንድ ብላለች።
አይ ፒሎማ አይቻልም። ከማን ጋር? እሱ ከኔ ጋር መኖር አይፈልግም እንጂ እሱ ጋር ብሎ ደስ ማነው? ብልዬ ወይ እናቴ ትሙ ስማኝ ብላኪ፣ 1.5 ሚሊዮን ልገባ አይ ቲንክ 1000 ምናምን ፎሎወር ነው የቀረው። አሁን ይሞላል 1.5 ሚሊዮን ዊ ሴሌብሬት። እኔ ድንገት ሄሌኖር ቅዬን ቢ ብትለኝ ከባምቢ ጋር አሁን እንደፈለግ ገባን በቃ እና ብቼን 1.5 ልደ ይህ ሰውዬ እኮ ክፍት አፍ ነው። በኢየሱስ ክርስቶስ ሮድዬ ደህና ደሪ። በኢየሱስ ክርስቶስ ፋሚሊ ጋይስ ትሪፕል ደግና ወንጌ ደግና አግዟት ወንጌን ጋይስ አግዟት ወንጌን ጋይስ ቲምወርክ ቲምወርክ ማይ ፋሚሊ ሌትስ ጎ ቢዩቲ ኮርነር ቢዩቲ ኮርነር ቢዩቲ ኮርነር ጋይስ ግላቡን በ3000 ካገኘ ነው እናሸንፋለን። ማይ ፋሚሊ ግላቡን በ3000 ካገኘ ነው እናሸንፋለን። ታንክስ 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 ግላብ ጋይስ አርገው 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 ስማ፣ ስትሸነፍ ነው ብራዘር። አርገው አርገው እዛው ቁጭ አርገ። ጌም ማን ጋር አለ ግላብ ጋይስ? ግላብ ያለው ሰው ጻፉልኝ፣ መጀመሪያ ኮመንት ላይ ጻፉልኝ። ማይ ፋሚሊ ሃናዬ ግላብ ሰጥቶሻል እንዴ? ቢዩቲ ኮርነር ግላብ አላት፣ እሷ ለእሷ ሰጥቷታል። ጋይስ ከም ቡስቲንግ ግላብ አረ ለምን ሰው ተሰጥቶት ነበር? ግላፍ ግላፍ ካለን በ3000 እንበልጣቸዋለን ጋይስ፣ በ3000 ግላፍ ካለን ታይሚንግ ላይ ጋይስ። ጋይስ ግላቭ ማን ጋር አለ ጻፉልኛ። ግላቭ ያለው ሰው ሰይ በተቋረጠ በተቋረጠ አለ አለ ይመላጣ አለ በተቋረጠ ጋይሶች ጋይስ ግላቭ ግላቭ ያለው የለም ግላቭ ያለው የለም። እዛ እንዳይሰጡ እዛ እንዳይሰጡ ጋይስ ሊሆነ ሰው ሰጥቷል። ሊዱ ጋለ ሊዱ ጋለ ጋይስ ጆናሬ አየሽ አይደለ? እንደዚህ ማድረግ አየሽ አይደለ? ስሜቱን አየሽ አይደለ? ካም ዳውን ካም ዳውን ጆናሬ ካም ዳውን ካም ዳውን ካም ዳውን ዚስ ኢዝ ሰቆቆ ፋሚሊ ገባሽ አይደል? 11 አሸንፌ እኮ አንድ ፎቶ ነው ለውጥ ነው። አንድ አሸንፎ አንድ ፎቶ ይወጣል ጋይስ። ናው ግላቭ ቡስቲንግ ግላቭ ነው ቡስቲንግ ግላቭ ነው ፋሚሊ። ናው ቡስቲንግ ግላቭ ናው ቡስቲንግ ግላቭ ናው ቡስቲንግ ግላቭ ጋይስ። ግላቭ ያለው ሰው ይልቅ ግላቭ ያለው ሰው ሴንተ ግላቭ ጋይስ። ቼክና ንጉት ጋይስ እንበልጣችኋለን ጋይስ። ግላቡን ንጉት አንቺ የሶስት መላጣ አልጃና ሂጂ ውጪ ብሎክ አድርጓ ጋይስ። ኮተታ እንዳታረጋጭ አግባ እናንተ ቤት ያርጉሽ። ታያቸው ታያቸው። ምንም አይመጣም ምንም አይመጣም። አልቆጠረውም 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 አልቆጠረውም። አረ ወይኔ ወንጌ አልቆጠረው። ወንጌ ቴንክ ዩ ሶ ማች ወንጌ። ካም ዳውን ጆን ዳንኤል ጆን ዳንኤል ስቲፎ ኢዝ ቢልዲንግ እዚሁ ነው የምትቀጠው። ቁጭ በል ታጥበ ምናምን መምጣት የለም ነገር ነው መበለው። እመቤትን ታጥበ እንዳመጣ ነግር ያለው ስማ፣ አታፋፍር ማርያምን። ካሁን በኋላ ስንጫወት አልጫወትምም ነቅዬብም ነው መውጠው። ሰምተኛል
ውጣ አሁን ነቅለውጣ ይሄን ጨዋታ ባክ ወደ ሰፋራቱን አንተ ደሞ እንዴ ሰው በስነ ስርዓት ሲቀጣልን ይሁሌ ሾ ማረግ ይደብራል በቃ በስነ ስርዓት ተቀጣ እኛ እንደዛ እየተቀጣን እንቁላል ምን ምን ያረግን